أه توفيق، أنت ها درك؟ دهنا الحمد لله. من يسرحنا الله؟ يا يوريا يبتنكونه. يوريا يبتنكونه؟ أو. بس يا رامو ساتنا، رامو لا ساينس وبالما مكر سات تقبل، إيه نجا يا دركنا الله؟ ياو يا يوريا قديا كونيا أرسل درو شو يوريا بتأم عملا نبتاعي اللي مي يسرحنا ميالله. جن النانته دجي يتملا رسالة ستاس شجرون. بزامل كونو يسرحنا عملا نبتاعي اللي يوريا يا غاشبة قمت ياسر زمنجي ليلا لوت اللو لدنيتي داب بشابكينو بدا بزوجي سلا يرياتكم بكلوس انا بفتسي مهون باشو هدر ما سان بل ما تبدو اسايتنا شو يلم دي يرياتكم دروكو من تكمونيا دابنو اون ان انت يامتا شو بنجر سلونا يا جديت ارجن يوسد نون جامن بتا يرلم اي ولو ما سا كما بتن بفيت يريان كما بتن بفيت اسكي طرو طرو ما ساوچ يريان تمرتاون تطبقو يتكلوا دينش ماساوچ يوريان بتمرتا تطبقوا يتكلوا دينش ماساوچ انا يوريا تمرتا سايطبق يتكلوا ماساوچن اسكي لاساي لاس غوبنيخ ان انت يوريان كبتنا كمتكسر اسايچي كذا بوحالا ايته بزانياو تمرخ وطيتاما بتون يتشاله يهونال يا ميمتا نغر اديس نغر يلم كن ملكام كالكني يدالو مدبر اندايتن بي بمدبر چمريو لمتا اشي بقى غوبيتن توفيق አሁን እዚህ የመጣ ነው ዩሪያ በደም በላገኘ ማሳ ያልተጠው ድንች ማሳ ልናይ ነው እዚህ የመጣ ነው ስለዚህ አሁን እዚች ጋር የተከለው አሁን ድንች ያየው ድንች የምታየው ድንች ዩሪያ በደም በላገኘ ማሳ እንደምታየው በጣም ቀጫጫና ሽባ ሆኖ ነው የወጣው ለምንድን ነው ይሄ ምክንያቱ ዋና ምክንያቱ ዩሪያ በተባለው ሰዓት ባለማግኘቱና ባለመሰጠቱ ነው ስለዚህ ምንድነው ሁሉ ማሽዋደራችን ዩሪያ በደም መስጠት መቻል አለበት ለማሳው ለድንች ማሳው ሳይንሱ በጠበቀ መሰረቱ ለድንች ማሳው በቂ የሆነ ዩሪያ ሰጥቶ ምርትና ምርታማነቱን ማሳደግ መቻል አለበት ቶፊክ አሁን ምን ሄደው አሁን በባለሙያ ምክር ጥምርታውን ጠብቆ የተከለ ድንች ማሳ ለማያት አሁን እንሄዳለን አቶ ወጋለ ሰላም አደርክ ሰላም አደርክ እሺ እንዴት አደርክ ደህና አቶ ወጋለ ይሄ ድንች ማሳው እንዴት እንደዚህ ሊያምር እንደቻለና ምን ተጠቅመው እንደሰሩት አንዴ ሊነግሩኝ ይችላሉ ማሳዬ ሊያምር የቻለው እኔ አሁን ድንቹ ከፍታ 25 ሴንቲም ከፍ ካለ በኋላ ዩሪያ ሰጠው ከድንቹ ርቀት 5 ሴንቲሜትር ርቀት ጥልቀት 3 ሴንቲሜትር ቆፍሬ በዚህም በኩል እንደዚሁ በሁለቱም በኩል በዚህ በቆርኪው ድርበብ ዩሪያ ሰጥቼው ከዛ በኋላ በፀሐይ እንዳይተንብኝ ይሄም ሲሰጠው ደግሞ ፀሐይ በሌለ ሰዓት ነው ከዛ በኋላ ዩሪያው ከሰጠውት በኋላ ዩሪያው ዙሪያው አለ አፈር ባፈራ ለብሰዋለሁ ይሄን ሊያምር የቻለው ደግሞ ዩሪያው ባለምክር ዩሪያው በሰጠኝ በምክር ተቀብሌ በቴክኖሎጂ መሰረት ነው የተጠቀምኩት አሁን በነገርከኝ መሰረትማ ከሆነ ስራው በጣም ከባድ ነው አመት ይፈጃል ማለት ነው እንደዚህማ ስነግርህ በጣም አትካሚ ስራ ይመስላል ሰርተው ስታየው ግን በጣም ቀለል ያለ ነገር ነው ለቶፊቅ ማሳው ጋር ሄደን የዩሪያ ጥቅምና እንዴት ዩሪያ እንዴት እንደሚሰጠው ልታሳየን ትችላለህ አዎ በደስታ አሳያችኋለሁ እንግዲያውስ ወደ ማሳው እንድ እሺ አሁን ዩሪያ ለመስጠት አጠቃላይ የሚያስፈልጉ ማቴሪያሎች እናዘጋጃለን ይሄው ዩሪያ መጀመሪያ ዩሪያ እናዘጋጃለን ከዛ በሳህን አርገን ዩሪያው ካዘጋጀን በኋላ 5 ሴንቲም እንጨት አዘጋጅተን በሜትር እንለካውና 5 ሴንቲሜትር ነው ከዛ 3 ሴንቲሜትር እንጨት እናዘጋጃለን የቆርኪ የዩሪያ መለካያ ደግሞ ቆርኪ እናዘጋጃለን ይሄን አን የሚያስፈልገው ማጨድ አረሙ ለመንቀል ነው አረሙን ስንለቅል እንዳያታግለን ይረዳናል ከዛ በኋላ ለማኮትኮት ዶማ ባለ ሁለት ጣት ወይም ሶስት ጣት ዶማ ያስፈልገናል ይሄን ሁሉ ለምንድነው ያስፈልገ ከተባለ አሁን ይሄኛው 5 ሴንቲሞ ከዩሪያ ከድንች
ርቀት 5 ሴንቲ ርቀት ትለካውና ከዛ በኋላ መስመር እንደዚህ ታወጣበታል መስመሩ የምታወጣው ጥልቀቱ 3 ሴንቲ ሜትር በዚህኛው ትለካውና እንደዚህ ጥልቀት ሰጠዋለ ከዛ በኋላ በዚህኛው ዩሪያ እንደዚህ ድርበቡን እንደዚህ ታረግና ግማሹ በዚህ በኩል ፓርት ታፈሰዋለ የቆፈርክበት ቦታ ግማሹ በድንቹ በዚህ በኩል አካፍለህ ትሰጠዋለ ከዛ በኋላ ይሄን ዩሪያ ከሰጠነ በኋላ አፈር እናለብሰዋለን አፈር ካለበስነው በኋላ ድንቹ ሙሉ ለሙሉ እንኳተኩታለን ይሄ የበለጠ የሚገባህ እዛ ድንቹ ላይ ሳሳይህ የበለጠ ይገባሃል እሺ አሁን ላንድ ችግኝ ፍሬ መጠኑ ለግራኛል ለሙሉ ማሳይ ግን ምን አለው የሚያስፈልገኝ እሺ አሁን ዩሪያ የሚያስፈልገው ለአንድ ሄክታር 3 ቁምጣ ዩሪያ ነው መጀመሪያ አንድ ቁምጣው ከዳፕ ጋር ቀላቅለን መጀመሪያ ሲተከል እንሰጣዋለን ሁለት ቁምጣ ቀረና አይደል ሁለት ቁምጣው የምንሰጣው ድንቹ ስንዝር ከመላው በኋላ ኩትኳቶ ሲሰጠው ነው እንግዲህ ቀደም በነገርኩ ባሳየው መሰረት አሁን ወደ ተግባሩ ስንገባ ይኸውልህ አሁን ዩሪያ ለመስጠት እነዚህ አረሞች ይነሳሉ እነዚህ አረሞች ካልተነሱ ደግሞ ዩሪያው ለድንቹ ይሻማዋል አሁን ይሄ አረም ይሄ ማጭድ የሚያስፈልገው አረም መንቀያ ነው እንደዚህ ትላልቅ አረሞች እንደዚህ ካልተነቀሉ ተመልሶ ስራቸው ይበጠስና እዛው ያበቅላሉ እንዳያበቅሉ በማጭድ እንደዚህ ማንሳት ነው አረማች እንደዚህ ካነሳን በኋላ እነዚህ ሁሉ እንደዚህ እናነሳቸዋለን ማጭድ የሚያስፈልገው ለዚህ ነው ለዚህ ነው ይነሳሉ እንደዚህ ከተነሳ በኋላ ይሄው አነሳን አያ አይደል አሁን ይኸውልህ አረሙን ጨረስን አይደል አሁን እንደውም ጥሩ ሰዓት ነው ሰዓቱም ረፈድ ብለዋል ዩሪያ የሚሰጥበት ሰዓት ነው ዩሪያ የሚሰጠው ዝናብና ፀሐይ በሌለበት ሰዓት ነው ዩሪያ የሚሰጠው ምክንያቱም ይሄ ለምን ተመረጠ ዩሪያው ስለሚተን ነው ያው ቀደም የነገርኩ 5 ሴንቲም ይሄ ነች ያው ከድንች ርቀቱ እንደዚህ ይቀመጥና ያው ይሄን እንደዚህ ታረጋለ እንደዚህ 3 ሴንቲሜትር ያው ጥልቀቷ እቺ ነች ከዛ በታች መውረድ ደግሞ ዩሪያው በጣም ስሩ ስለሚነካው ስሩን ያቃጥለዋል አሁን ይው በዚህ ድርበብ እንደዚህ ተደርጎ ግማሹ ለዚህ ፓርት ነው የሚሰጠው እንደዚህ ይሰጠዋል አሁን እንደገና ይው የዚህን በኩል በሁለት በኩል ነው የምናደርገው 5 ሴንቲም ርቀት በሁለቱም በኩል እንደዚህ እናደርገውና ይው እንደዚህ እናደርገዋለን ይሄን ካደረግን በኋላ በ3 ሴንቲሜትር ነው በ3 ሴንቲሜትር ጥልቀቱ እንደዚህ እንሰጣዋለን ከዛ በኋላ ቀድም ያካፈነው ግማሽ ዩሪያ አላረል ይሄ ዩሪያ እንደዚህ እንሰጣዋለን ይሄው እንደዚህ እንሰጣውና ከዛ እንደዚህ እናለብሰዋለን አሁን ዩሪያ ሰጠን አላረል ዩሪያ ከሰጠን በኋላ አሁን ማኮትኮት ነው ስናኮተኩተው ይሄው እዚህ ጋር 70 ሴንቲሜትር ነው ከድንች በዚህ በኩል መስመሩ 70 ሴንቲሜትር ነው 35 ሴንቲሙ ለዚህ ድንች እናኮተኩተዋለን ለዚህኛው ማለት ነው 30 ሴንቲም በዚህ በኩል ያለው ያው እንደዚህ አርገን ለዚህኛው እንድናስጠጋለታለን እንደዚህ እናለብሰዋለን ያው ከዛም በኋላ ይሄንን እንደዚህ እናኮተኩተውና ይሄንን ካኮተኩትን በኋላ እንሞላዋለን ጉድጓዳ እናረጋው ምክንያቱም ስሩ ወደ ውጪ ይወጣል ጉድጓድ ከሆነ ስሩ እንዳይታይ እንደዚህ ማልበስ ነው ባሳየው መሰረት እንደገባ እስኪ ያሳየ እሺ አሁን አረሙ ለነቅለናል አረሙ ከለቀልን በኋላ በዚህ በኩል 5 ሴንቲሜትር መስመር እናወጣለን መስመር ካወጣን በኋላ መስመሩን ካወጣን በኋላ 3 ሴንቲሜትር አለች እዚህ ጋር ጥልቀቷን በ3 ሴንቲሜትር እንለካለን ከዛ በዚህ በኩል 5 ሴንቲሜትር መስመር እናወጣለን በ5 ሴንቲሜትር መስመር ካወጣን በኋላ እንደ ቀድሞ በ3 ሴንቲሜትር እንለካለን ጥልቀቷ ማለት ነው ከዛ አልፎ እንመጣለን ወደ ዩሪያ በዚህ ኮርኪ ድርበብ እንወስዳለን ድርበቧን ወስደን ግማሽዋን በዚህ በኩል ግማሽዋን በዚህ በኩል እንሰጣዋለን ከሰጠን በኋላ በሁለቱም በኩል አፈር እናለብሳቸዋለን እና ካለበስን በኋላ
بمسمرنا بمسمر ماكل 7 سنتيمتر عالج 35 توا لاند بكلوا 35 توا لاند بكلوا نسات خالد مالتنا هونت هي نياسية إسرائيل بتأم جيب مياس دست إسرائيل نا ينين ماسا لكن دانت ماسا ديامير إني لمسرات ترالو ليلو تشم دمو ليلو تشم إندني أرصاد إندني أرصاد رهونو غريزة بيعتارا شو أرصاد روش كالو يوالي ما مكر تقبلو يموري الأرصاد مكر تقبلو إندي لو تم تمر أدراين أصلا لفالو إيه تكنولوجيا متكم كجمرك منها جزيء ونحال منها لو تسع عم تحال أنا عون سوستا متينو متكم كجمرك كسوستا مت بفيد جن كبيت سبيم لم يجب في جوتام على شال اللي منبر كسوستا مت بوهالا جن إخزابري مسجن ወደ ገበያ ማቅረብ ችያለሁ ከቤተሰብ ፍጆታ ተርፎ ወደ ገበያ ሽያጭ ማቅረብ ችያለሁ አሁን ግን በዛ በመቀጠል የተሻለ ውጤት እንዳመጣና ጥሩ ድንች እንዳለኝ ለገበያ እንደማቀርብ ተስፋ አለኝ በዚህ በመቀጠል ግን ይሄ አርሶ አደር በሙሉ የባለሙያ ምክር ተቀብሎ ቴክኖሎጂን ተቀብሎ የተሻለ ውጤት እንዲያመጣ ምክሬን በዛው አስተላልፋለሁ እንግዲህ ግዜን ሰውተ ተሞክሮ ለአህቶፊክ ልታካፍለው እዚህ ድረስ ስለመጣህ ከልብ የመነጨ ምስጋናዬን አቀርባለሁ አህቶፊክ አንተ ስራህን ቀጥል እኛ ወደ መጣንበት እንሄዳለን